በዛሬው ቪዲያችን ከመላው ዓለም ከሚገኙ ሀገራት የተለየ ስለሆነችውና እጅግ ሚስጥራዊ እንደሆነች ስለሚነገርላት ስለ ሰሜን ኮሪያ ህጎቿና ስለ ዜጎቿ ኗኗር በስፋት እንመለከታለን። እስከዚህ ቪዲዮ መጨረሻ አብራችሁን ቆዩ። ቪዲዮንም ላይክ ሰብስክራይብ እና ሼር በማድረግ ጀምሩት። አንደኛ በሰሜን ኮሪያ 28 የጸጉር አሰራር ብቻ ነው የተፈቀደው። ይህም ህግ እንደ አውሮፓውያን አቆጣጠር በ2013 በኪም ጆንግ ኡን የወጣ ሲሆን 18 ለሴቶች 10 ለወንዶች የተፈቀደ የጸጉር አሰራር ስታይሎች ብቻ ነው ያሉት። ከነዚህ በህግ ከተደነገጉት የጸጉር አሰራር ውጭ ማንኛውም ዜጋ ጸጉሩን መቆረጥ አይችልም። በተጨማሪም የኪም ጆንግ ኡን የጸጉር ስታይል ማንንም መቆረጥ አይችልም። ሁለተኛ የሰሜን ኮሪያ ዜጎች አሁን ካለው ፕሬዝዳንት ኪም ጆንግ ኡን ጋር ተመሳሳይ ስም እንዲኖራቸው አይፈቀድም። ስለዚህም ኪም የሚባል ስም ያላቸው ሰዎች ስማቸውን እንዲቀይሩ ተደርጓል። ሶስተኛ የሀገሪቱ ዜጎች የት እንደሚኖሩ የሚመርጠው የሀገሪቱ መንግስት ነው። ዋና ከተማ ፒዮንግያንግ ለመኖር የመንግስት ፍቃድ ያስፈልጋል። አራተኛ የግለሰቦች ሙያ ምርጫን የሚወስነው ራሱ ግለሰቡ ሳይሆን የሀገሪቱ መንግስት ፍላጎት ነው። ለምሳሌ አንተ ኢንጂነር መሆን ብትፈልግ የሀገሪቱ መንግስት ግን ገበሬ ሊያደርግ ይችላል። አምስተኛ የሃይማኖት ነጻነት በሰሜን ኮሪያ ውስጥ የለም። የሀገሪቱ መንግስት በይፋ አምላክ የለሽ መንግስት መሆኑን አውጇል። መጽሐፍ ቅዱስ መያዝ በአደባባይ ያስገድላል። እንደ አውሮፓውያን አቆጣጠር በ2014 አሜሪካዊው ጄፍሪ ፎል በአንድ ምግብ ቤት መታጠቢያ ውስጥ መጽሐፍ ቅዱስን ስለረሳ ብቻ ለአምስት ወራት ታስሯል። አብያተ ክርስቲያናትም በመንግስት ቁጥጥር ውስጥ ናቸው። ስድስተኛ ሀገሪቱን ሊጎበኙ የሚገቡ ቱሪስቶች ወደ ሀገሪቱ ሲገቡ ስልካቸውንና ኮምፒውተሮቻቸውን ለሀገሪቱ መንግስት ይሰጣሉ። ጉብኝታቸውንም ጨርሰው ከሀገር ሲወጡ ብቻ ነው ንብረቶቻቸው የሚመለሰው። ሰባተኛ ሁሉም ከ17 ዓመት በላይ የሆነ ሰሜን ኮሪያዊ የመምረጥ ግዴታ አለበት። ነገር ግን በምርጫው የሚወዳደረው አንድ ተወዳዳሪ ብቻ ነው፣ እርሱም የሀገሪቱ መሪ። ስምንተኛ አንድ ሰው ራሱን ካጠፋ ቤተሰቦቹ በሙሉ ሊቀጡ ይችላሉ። እንዲሁም አንድ የቤተሰብ አባል በሰራ ወንጀል ሙሉ ቤተሰቦቹና ቀጣይ ሶስት ትውልዶቹ ይቀጣል። ለምሳሌ አባት በሰራ ወንጀል ልጅና የልጅ ልጆች ይቀጣሉ። ዘጠነኛ ሰሜን ኮሪያ ከተቀረው ዓለም የተለየ የዘመን አቆጣጠር ወይም ካሌንደር ነው ያላት። አሁን በሰሜን ኮሪያ አቆጣጠር 110 ዓመተ ምህረት ነው። ይህ ካሌንደር ጁቼ ተብሎ ሲጠራ በኪምሱንግ ሁለተኛ የትውልድ ቀን አፕሪል 15 1912 ጀምሮ የተመሰረተና የሚቆጠር ነው። አስረኛ በሰሜን ኮሪያ ባለው ከፍተኛ የኃይል እጥረት ምክንያት ሁልጊዜ ማታ መብራት ይቋረጣል። ኤሌክትሪክ መጠቀም ፍቃድ የሚያስፈልገው ሲሆን ማይክሮዌቭ መጠቀም ህገወጥና የተከለከለ ተግባር ነው። 11ኛ በሀገሪቱ የሚማሩ ህጻናት ለሚማሩበት ጠረጴዛ፣ ወንበር እና ቾክ እንዲከፍሉ ይገደዳሉ። 12ኛ በህጋዊ መንገድ የተጋቡ አዲስ ተጋቢዎች በጫጉላ ሽርሽራቸው ወቅት የኪም ሱንግ ሁለተኛን ሐውልት እንዲጎበኙ ይጠበቃል። እንዲሁም በኪም ጆንግ ኡን እና በኪም ሱንግ ሁለተኛ የልደት በዓል ላይ በመንገድ ላይ መራመድ አይፈቀድም። 13ኛ የሀገሪቱ ዜጎች ወታደራዊ አገልግሎት መስጠት ግዴታ ሲኖርባቸው ወንዶች ለ10 ዓመት እንዲሁም ሴቶች ለ7 ዓመት የማገልገል ግዴታ አለባቸው። 14ኛ የሰሜን ኮሪያ እናቶች ልጆቻቸውን ከወለዱ በኋላ ለአንድ ሳምንት ቤተሰቦቻቸውን እንዲያገኙ አይፈቀድም። እንዲሁም አንድ እናት ከሶስት ልጆች በታች ከወለደች በሀገሪቱ ዝቅተኛ ወሊድ ምጣኔ ተደርጎ ስለሚታይ ልጆቿ ለመንግስት ይሰጣሉ። 4 ዓመት ሲሞላቸውም ለወላጆቻቸው ይመለሳሉ። 15ኛ እሁድ ቀን የጋራ ስራ ቀን ሲሆን ሁሉም ኮሪያዊ አካባቢውን ማጽዳት አለበት። ጽዳቱንም የሚያከናውነው በእጅ መሳሪያ ሲሆን የማጽጃ ማሽኖችን መጠቀም አይፈቀድም። 16ኛ ከሀገሪቱ ዜጎች የምግብ ፍላጎት ውስጥ 20% ለወታደራዊ ወጪ ያገለግላል ወይም ይለገሳል። 17ኛ አንድ የሰሜን ኮሪያ ዜጋ የወሲብ ፊልም እየተመለከተ ቢገኝ በሞት ፍርድ ሊቀጣ ይችላል። ይህ ህግ በእኛ አገር ቢወጣ ምን ያህሎቻችን በህይወት ልንቆይ እንደምንችል ማሰብ ቀላል ነው። 18ኛ በሰሜን ኮሪያ ኢንተርኔት የሚጠቀሙ ዜጎች በአገሪቱ ፍቃድ የተሰጣቸው ናቸው። 19ኛ በሰሜን ኮሪያ
مسعف كدوس بايفات عقدوان ማንኛውም የሰሜን ኮሪያ ዜጋ መጽሐፍ ቅዱስ እያነበበ ወይም ይዞ ቢገኝ ከባድ ቅጣት ይቀጣል። ሃይኛ በሰሜን ኮሪያ ውስጥ የአይፎን እንዲሁም የተለያዩ የላፕቶፕ ምርቶች የሉ። የሀገሪቱ ዜጎች በመንግስት እገዳ ስለሚጣልባቸው ስለ ቴክኖሎጂ ያላቸው እውቀት በጣም አነስተኛ ነው። አንደኛ በሰሜን ኮሪያ ጂንስ ሱሪ ማድረግ ወንጀል ነው። ይህም ተግባር ጠላት ሀገር አሜሪካን እንደመደገፍ ስለሚቆጠር እስከድሜ ልክ ያስቀጣል። እንዲሁም ሴቶች ቀሚስ የመልበስ ግዴታ ሲኖርባቸው ቀሚሱም ጉልበታቸውን መሸፈን አለበት። ሁለተኛ በሰሜን ኮሪያ የሚገኙ ገበሬዎች ለሚተክሉት ሰብል እንደ ማዳበሪያ የሚጠቀሙት የሰው አይነ ምድር ነው። የሀገሪቱ ዜጎችም በአመት ውስጥ እስከ 100 ኪሎ ግራም የሚመዝን አይነ ምድር ለመንግስት እንዲሰጡ ይገደዳሉ። ሶስተኛ የውጭ ሀገር ሙዚቃ ማዳመጥ፣ ፊልሞችን በውጭ ቋንቋ መመልከት እንደ ወንጀል ይቆጠራል። ይህ ህግ እንደ አውሮፓውያን አቆጣጠር በ2015 በኪም ጆንግ ኡን የሐሳብ ልዩነትን ለማስወገድ በሚል የወጣ ህግ ሲሆን በዚህ ህግ የሚቀጣ ሰው ቅጣቱ የሚወሰንበት በፊልሙ በተሰራበት ሀገር ሲሆን ቅጣቱም ይለያያል። ለምሳሌ አንድ ሰው የአሜሪካ ፊልም የሚመለከት ከሆነ ይገደላል። የህንድ ፊልም ከሆነ ይታሰራል። የወሲ ፊልም ከሆነ ደግሞ ለሞት ቅጣት ሊዳረግ ይችላል። አራተኛ ከሰሜን ኮሪያ ወደ ውጭ ሀገር መደወል ትልቅ ወንጀል ነው። እስከ ሞትም ቅጣት ሊያስከትል ይችላል። ይህ ህግ በ2007 የወጣ ሲሆን በወቅቱም ወደ ውጭ ሀገር የደወለ ግለሰብ በሞት ፍርድ ተቀጥቷል። አምስተኛ የሀገሪቱ መሪ ኪም ጆንግ ሲናገር በስብሰባ ላይ መተኛት የሞት ቅጣት ሊያስቀጣ ይችላል። እንደ ከባድ ወንጀልም ተደርጎ በሀገሪቱ ይታያል። ስድስተኛ የኪም ጆንግ ኡን ቤተሰብ የሰሜን ኮሪያ መንግስትን ወይም ፖለቲከኞችን የማያከብር ማንኛውም ተግባር እንደ ስድብ ተግባር ተቆጥሮ ከባድ ቅጣት ሊያደርስቦት ይችላል። ለምሳሌ አንድ ሰው በቤቱ ግድግዳ ላይ የሚገኘውን የኪም ጆንግ ኡን ፎቶ አቧራውን ካላጸዳ ሊታሰር ይችላል። ሰባተኛ በሰሜን ኮሪያ መኪና ማሽከርከር የሚፈቀደው ለወንዶች ሲሆን እሱም ለመንግስት ባለስልጣናት ብቻ ነው። ሴቶች የትራፊክ መኮንኖች ሆነው ቢሰሩ የማሽከርከር ፍቃድ ግን አልተሰጣቸውም። ከመቶ ሰዎችም አንዱ ብቻ ነው መኪና የሚኖረው። ስምንተኛ በጁላይ 8 1994 የሰሜን ኮሪያው ፕሬዝዳንት ኪም ኦን ሱን በሞቱበት ወቅት በሀገሪቱ መሳቅ፣ ጮክ ብሎ መናገር፣ መደሰት እንዲሁም አልኮል መጠጣት ተከልክሎ ነበር። ዘጠነኛ በሀገሪቱ አደንዛዥ እጽ መጠቀም የተፈቀደ ተግባር ነው። በሌሎች የዓለም ሀገራት ከባድ ወንጀል ተደርጎ የሚታይ ተግባር በሰሜን ኮሪያ ግን በግልጽ የሚደረግና በመንግስትም ፍቃድ የተሰጠው ነው። ለምሳሌ ማሪዋናን ማምረትና መጠቀም የተፈቀደ ተግባር ነው። አስረኛ በሰሜን ኮሪያ 3 የቴሌቪዥን ጣቢያዎች ያሉ ሲሆን 3ቱም የቴሌቪዥን ጣቢያዎች በመንግስት ቁጥጥር ስር የሚደረግላቸው ናቸው። ከነዚህ 3 ጣቢያዎች ውጪ አማራጭ የለውም የሰሜን ኮሪያ ህዝብ። ውድ የአሪፍ ዴይሊ ቤተሰቦች ቪዲዮአችን የተከታተላችሁትን ይመስል ነበር። ሐሳብ አስተያየታችሁን በኮመንት አጋሩ። ይህ ቪዲዮ 100 ላይክ የሚያገኝ ከሆነ የዚህ ቪዲዮ ቀጣይ ክፍል ይሰራላችኋል። በቀጣይ ቪዲዮ እስከምንገናኝ በእያላችሁበት ቸር ሰንብቱ።